ተማሪዎች እንዴት ናችሁ? አሁንም የራሽናል ቁጥሮችን ትምህርታችንን እንቀጥላለን። እስቲ ይህንን ጥያቄ እንየው። In the year 1944, computers weighed as much as 4,500 kilograms. A modern laptop weighs around 2.7 kilograms. What is the ratio of how much computers weighed in 1944 to how much a modern laptop weighs? እዚህ ጋር ጥያቄ ምልክት መሆን ነበረበት። Express your answer as a ratio of two integers, ይለናል። እንደ አውሮፓውያን አቆጣጠር በ1944 የአንድ ኮምፒውተር ክብደት 4500 ኪሎ ግራም ይደርሳል። አንድ ዘመናዊ ላፕቶፕ ግን ወደ 2.7 ኪሎ ግራም ነው የሚመዝነው። የ1944 ኮምፒውተርና ዘመናዊው ላፕቶፕ የክብደት ሬሺዮ ስንት ነው? መልሱን በሁለት ኢንቲጀሮች ሬሺዮ አስቀምጡ ይለናል። እንግዲህ በፊት እንዳየነው ሬሺዮ የምትባለው ቃል ምን ነው የምታሳየው? ብዙ ጊዜ ሬሺዮና ክፍልፋይ አንድ አይነት ናቸው ይያለን ነበር፣ ግን ነጠር አድርጎ ለመናገር ከተፈለገ ያው ሬሺዮ ሲባል እንደ ወደር አይነት ነገር ነው። አጻጻፉ ልክ እንደ ክፍልፋይ ወይም እንደ ፍራክሽንም ቢሆን የሁለት ነገሮችን በአንጻራዊ ሁኔታ ለውጣቸውን የምናይበት የሂሳብ ሐሳብ ነውና በሚቀጥሉት ቪዲዮዎች ስለ ሬሺዮዎች እንማራለን። ብቻ ግን ለዚህ ጥያቄ ምንድነው ማወቅ ያለብን? የሁለቱ ክብደቶች የ1944 ክብደትና የዘመናዊ ላፕቶፕ ክብደትን ያው በክፍልፋይ መልኩ ማሳየት ነው ወይም በሬሺዮ መልኩ ማሳየት ነው የሚገባን። እናም ደግሞ ኢንቲጀሮች ይለናል። በሁለት ኢንቲጀሮች ይሄ ማለት እንግዲህ ራሽናል ቁጥሮች ሲባሉ በሁለት ኢንቲጀሮች ክፍልፋይ ወይም ሬሺዮ ሆኖ መቀመጥ የሚችሉ አይደሉ። ስለዚህ አሁን ኢንቲጀሮች የምንላቸው ቁጥሮች እነማን ናቸው? ያው 1 2 3 4 ይያሉ። ከዚህም ደግሞ በግራ በኩል ደግሞ ኔጌቲቮችንም የሚያካትቱ ናቸው። ነገር ግን ያው በአማርኛ ድፍን ቁጥሮች ብለን የምንጠራቸው ናቸው። ለምሳሌ 2.5 የሚባለው ቁጥር ኢንቲጀር አይደለም። እስቲ አሁን በዚህ መሰረት ጥያቄውን ለመስራት እንሞክር። የ1944 ኮምፒውተር ክብደቱ 4500 ኪሎ ግራም ነው። ከዛስ ያው ኪሎ ግራም ልበለው እዚህ ጋር በእንግሊዘኛ ኬጂ። ከዛ ደግሞ ዘመናዊው ላፕቶፕ ደግሞ ክብደቱ ስንት ነው? 2.7 ኪሎ ግራም ነው። 2.7 ኪሎ ግራም። ይሄ እንግዲህ እንደ ሬሺዮ ሆኖ ያው ተቀምጧል አይደለ? ሁለት ነገሮችን ያው እያነጻጸርን ነው በክፍልፋይ አድርገን። ያ ማለት ያው ሬሺዮ ወይም ወደር እንደማለት ነው። ነገር ግን እቺ 2.7 የምትለዋ ኢንቲጀር ናት? አይደለችም። ምክንያቱም ኢንቲጀሮች እንደተነጋገርነው ድፍን ቁጥሮች ናቸው። ስለዚህ በነጥብ የሚቀመጡ እንደዚህ አይነት ሁኔታ የሚቀመጡ ሊሆኑ አይችሉም። ስለዚህ እቺኛዋን ወደ ኢንቲጀር መለወጥ ይኖርብናል። ተማሪዎች እንግዲህ ኪሎግራም እና ኪሎግራም ይጣፋሉ። ስለዚህ ምን ይቀረናል? 4500 ሲካፈል ለ2.7 እንግዲህ ቺን ነጥብ ማስወገድ ይኖርብናል። ምክንያቱም ኢንቲጀር እንዳትሆን አድርጓታለች ዲኖሚኔተር። ስለዚህ እቺ ነጥብ ለማስወገድ በ10 ብናባዛስ? ምክንያቱም በ10 ካባዛን እቺ ነጥብ እዚህ ጋር ትሆንና እቺ 2.7 የነበረችው ወደ 27 ትለወጣለች። ስለዚህ ከስር በ10 እናባዛ። ያው ከስር ካባዛን ደግሞ ከላይም በአንድ አይነት ቁጥር ማባዛት ይኖርብናል። ስለዚህ አሁን አዲሱ ሬሺዮአችን 45000 ለ27 ይሆናል ማለት ነው። ያው እንደዚህ አድርገን ማስቀመጥ እንችላለን፣ ምክንያቱም ሁለቱም ኢንቲጀሮች ናቸው። ነገር ግን ያው በሂሳብ ላይ ማቃለል ግድ ስለሚለን ከላይም ከታችን በ9 ብናካፍል ምን ይመጣል? እንግዲህ 27 ሲካፈል ለ9 ስንት ነው? 3 ነው አይደለ? በጣም ጥሩ። ከዛ ደግሞ 45000 ሲካፈል ለ9 ያው 45 ሲካፈል ለ9 እንደማለት ነው፣ 5 ይሆናል። 3ቱ ዜሮዎች እዚህ ጋር አሉ። ስለዚህ 5000 ሲካፈል ለ3 ይሆናል፣ ወይም 5000 ሶስተኛ ይሆናል መልሳችን። ከዚህ የበለጠ ልናቃልለው አንችልም። ስለዚህ መልሳችን ይሄው ነው።